በደብረ ማርቆስ የተገኘውን አንጻራዊ ሰላም ዘላቂ ለማድረግ የአካባቢው ማህበረሰብ ከዚህ በፊት ሲያደርግ የነበረውን ትብብር አጠናክሮ እንዲቀጥል የከተማዋ ነዋሪዎች ጠይቀዋል። ቀደም ሲል እንዳልነው በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ደግሞ ሪፖርተራችን ኮሰን ብርሃኑ በቀጥታ መስመራችን ላይ ነው የሚገኘው። ኮሰን እንደምን ውላል? ቀደም ሲል አቤል ምልከታውን ሲያጋራ ነበር። አንተስ ምን ተመለከትክ? አድርሰን ኛው በአማራ ክልል በምስራቅ ጎጃም ዞን በምትገኘው በደብረ ማርቆስ ከተማ ነው። እንግዲህ የደብረ ማርቆስ ከተማ ከ8 ወራት በፊት በዚህ አይነት መልኩ በምትመለከቷት መልኩ ሰላማዊ እንቅስቃሴ የነበረባት ከተማ አልነበረችም። እንግዲህ በአካባቢው የሚንቀሳቀሰው ጽንፈኛው ኃይል የተለያዩ ጉዳቶችን ያደረሰባት ከተማ ነች። እንግዲህ በዚህ ጉዳይ ላይ ነዋሪዎችን ለማነጋገር ሞክሬያለሁ። ነዋሪዎችም እንግዲህ ያሉኝ ከወራት በፊት የነበረው የሰላም እጦት ችግር በርካታ የማህበረሰቡ ክፍሎችን ማህበራዊ፣ ኢኮኖሚያዊ እንዲሁም ስነ ልቦናዊ ቀውስ ውስጥ የከተተ ጉዳይ ነበር። ይህ ደግሞ በአብዛኛው ማህበረሰብ ክፍል ዘንድ በተለይም ስራ አጡ ዘንድ፣ ወጣቱ ዘንድ በጣም ከፍተኛ ተጽዕኖ እንደነበረው ነው እየተነገረኝ። ከዚህ ባለፈም ደግሞ እናቶች ልጆቻቸውን ትምህርት ቤት መላክ ያልቻሉበት ሁኔታ የነበረ እንደሆነም ማንኛውም የመንግስት ሰራተኛውም የግብርና ሰራተኛውም ስራውን ሰርቶ መግባት የማይችልበት፣ ነጋዴው ነግዶ ገንዘብ ልውውጥ ማድረግ የማይችልበት፣ እንዲሁም ተማሪው ትምህርቱን መማር ያልቻለበት ሁኔታ የተፈጠረበት ሁኔታ ነበር በዚህ በደብረ ማርቆስ ከተማ ላይ። በአጠቃላይ እንግዲህ በደብረ ማርቆስ ከተማ ከሰው ህይወት መጥፋት በዘለለ ከ4 ቢሊዮን ብር በላይ የሚገመት የንብረት ውድመት እንደተከሰተ ከከተማ አስተዳደሩ ያገኘነው መረጃ ያመላክታል። እንግዲህ ባገኘነው መረጃ መሰረት በደብረ ማርቆስ ከተማ ከአምስት ጊዜ ያላነሱ ጦርነቶች ተካሂደዋል። በዚህ ጦርነትም እንግዲህ ከፍተኛ ኢኮኖሚያዊና ማህበራዊ ውድመቶች እንዲሁም ጫናዎች በማህበረሰቡ ላይ ተፈጥሯል። ከኢኮኖሚያዊ አንጻር ስናል እንግዲህ የመንግስት ተቋማት ተሽከርካሪዎች ብቻ ወደ 70 የሚሆኑ ተሽከርካሪዎች በዚህ በጽንፈኛ ኃይል እንዲቃጠሉ ተደርጓል። እንዲሁም በደብረ ማርቆስ ከተማ ውስጥ በሚገኙ 4ቱም ክፍለ ከተሞች ያሉ የጸጥታ ተቋማት እንዲወድሙ ነው የተደረገው። እንግዲህ አሁን ወዳለችበት አንጻራዊ ሰላም ደብረ ማርቆስ እንዴት ልትመጣ ቻለች የሚለውን ስናይ ሰፊ ውይይቶች ከማህበረሰቡ ጋር በየመዋቅሩ ተደርገዋል። ከዚህ ባለፈም ደግሞ የተለያዩ የጸጥታ አካላት በጀግኖ የመከላከያ ሰራዊት እንዲሁም በተዋረድ ያሉ የጸጥታ አካላት ለዚህ ሰላም መፈጠር ከማህበረሰቡ ጋር በቅንጅት የሰሩበት ሁኔታ አሁን ደብረ ማርቆስ ላለችበት ሁኔታ አንጻራዊ ሰላም መፈጠር የራሱ ትልቅ ሚና የነበረው እንደሆነ ነው የተነገረው። እንግዲህ እነዚህ የመንግስት ተቋማትን ለማደስም በዚሁ ማህበረሰቡ የኔነት ስሜት በመፈጠሩ ምክንያት ውይይቶች በመደረጋቸው ምክንያት ይሄ የመንግስት ተቋማት የፈረሱ ለህዝብ አገልግሎት የሚሰጡ ተቋማት መልሰው እንዲገነቡ በማድረግና የመንግስት አገልግሎት እንዲሰጥ በማድረግ መልኩ ማህበረሰቡ የራሱን አሻራ አሳርፎ ከተማ አስተዳደሩ ጋር ተባብሮ እነዚህ የመንግስት ተቋማት አሁን ወደ አገልግሎት እንዲገቡ የተደረገበት ሁኔታ አለ። እንግዲህ ከንብረት አንጻር ታሪክም የጠፋበት ሁኔታ አለ። በደብረ ማርቆስ ከተማ እንዲሁም ጎጃም የሚታወቀው እንግዲህ በንጉስ ተክለ ሃይማኖት ቤተ መንግስት ነው እና እዚህ ንጉስ ተክለ ሃይማኖት ቤተ መንግስት ውስጥ የነበረው አብዛኛው ታሪካዊ ቅርሶች የወደሙበትና መቼም ሊመለሱ የማይችሉ ንብረትን መመለስ ቢቻልም የከተማው ነዋሪ በቁጭት ያነሳቸው ጉዳዮች ናቸው። እንግዲህ አሁን ያለውን ሰላም በዘላቂነት ለማቆየት ጀግናው የመከላከያ ሰራዊት እስካሁን የከፈለው መስዋዕትነት እንዲሁም በየጸጥታ መዋቅሮ ያሉ የከተማ አስተዳደሩ የጸጥታ ኃይሎች የከፈሉት መስዋዕትነት እንዲሁም የማህበረሰቡ ሚና ትልቅ ስለነበር ይህን በማጠናከር መመለስ ይቻላል። ከዚህ ባለፈ በቀጣይነት የምናስባቸው ሌሎች የልማት ስራዎችን ለማከናወንም የከተማ አስተዳደሩ ከህዝቡ ጋር በቅርበት የሚሰራበት ሁኔታዎች ይመቻቻል ሲሉ ነው ከከተማ አስተዳደሩ ያገኘነው መረጃ የሚያመላክተው። ከዚህ ባለፈ እንግዲህ አሁን የደብረ ማርቆስ ከተማ የተለያዩ የንግድ እንቅስቃሴዎች፣ ተማሪዎችም ትምህርታቸውን እየተማሩ የንግዱ ማህበረሰብም ንግድ ተንቀሳቀሰ የመንግስት ሰራተኛውም የግል ሰራተኛውም በተለያዩ አካባቢዎች እየተንቀሳቀሰ ስራዎችን እየሰራ ነው የሚገኘው። ይህን አንጻራዊ ሰላም ወደ ዘላቂ ሰላም ለመውሰድ ታዲያ ሁሉም የማህበረሰብ ክፍል በተለይም ወጣቱ በምክንያታዊነት እንዲጓዝ አሁን እስካሁን ድረስ ማህበረሰቡ ሲያደርገው የነበረውን ትብብርም በቀጣይነት በትኩረት ከጸጥታ አካሉ ጋር በመተባበር ይህንን ስራ በማስቀጠል ምስራቅ ጎጃምንም እንዲሁም የአማራ ክልልን ሰላም ወደ መልካም መመለስ እንደሚገባም የተለያዩ የማህበረሰብ ክፍሎች እንዲሁም ከከተማ አስተዳደሩ ያገኘሁት መረጃ ያመለክታል። የከተማ አስተዳደሩም እንዲሁም በዚህ ረገድ ቀጣይ ተከታታይ የሆኑ የህዝባዊ ውይይቶች የሚደረጉና የጸጥታ ስራውም ተጠናክሮ እንዲቀጥል የሚደረጉበት ሁኔታዎች አሁንም ወደ ተግባር የተገባ በመሆኑ ይህን አንጻራዊ ሰላም ለማስቀጠል ምቹ መደላደሎች ተፈጥረዋል፣ ይህንንም እናስቀጥናለን የሚል መረጃ ነው ያገኘሁት። ኮሰን፣ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንልህ።